አያ ግሬ ልጆች እንደምን ናችሁ? ደህና ናችሁ ወይ? ሰላም ለእናንተ ይሁን በያላችሁበት ቦታ ለሁላችሁም። ከምጅርቱ ጆለቢያኮ ፈያዳና ገኝ ወቄ ስኒፋ ባየቱ በከጅርተን ይሁን ደሳ። ዛሬ ደግሞ ላሳያችሁ የመጣሁትኝ በጣም ኢዚ እና የሌዚ ስትሆኑ መስራት የምትፈልጉት ሄልቲ የሆነ የቬጂ በርገር ነው። ፍሮዝን አይል እናገኘዋለን። ያ በደንብ ፓፕለር ነበረን በፊት፣ አሁን ግን በደንብ ሞር እንትን እያለ መጥቷል በየስቶሮቹ። እና የተለያዩ አይነት ፍሌቨሮች አሉት። ለአሁኑ ያለኝ እኔ ሁለት ፍሌቨር ነው። ይሄኛው ሜዲትሬኒያን ቺክፒስ ኤንድ አይ ጋት ስፓይሲ ብላክ ቢን ያለኝ እና እሱን ላሳያችሁ ነው የመጣሁትኝ። ምናደርገው ምንድነው፣ እዚህ ጋር መጥበሻ አዘጋጅተን ወይም ከፈለግንም ቶስተር ውስጥም ራሱ ቶስት ማድረግ እንችላለን። በጣም ኢዚ ነው እና ምንም ነገር የለበትም፣ ለጾመኞችም ይሆናል። እና እሱን ላሳያችሁ ነው የመጣሁትኝ። ዛሬ በጣም ሌዚ ሆኜ ነው ያለሁትኝ እና ትንሽም ራሴን እያመኝ ስለነበረ ኤኒዌይስ አይ ጀስት ዋና ሜክ ሰምቲንግ ኢዚ እና ላሳያችሁ ነው የመጣሁትኝ። በጣም አሪፍ ነው። ብዙ ቬጂ በርገሮች አሁን ሞር በየሱቁ በየምናምኑ እየመጡ በየስቶሩ ምናምኑ እየመጡ ነው ያሉት እና ያ አሪፍ ነው። ኦፖርቹኒቲው ጥሩ ነው። ፕሮሰስድ ነው ግን ቢሆንም ከስጋ ምናምን ይሻለናል። ኤኒዌይስ መጥበሻችን ትንሽ እየሞቅ እንዳለ ወስደን ትንሽ የዘይት እናደርግበታለን። እንዳልኳችሁ ምርጫ ነው። መጥበሻ ላይ ማድረግ ትችላላችሁ፣ ቶስተር ውስጥ መክተት ትችላላችሁ፣ ቶስተር ኦቨኖች ውስጥ መክተት ትችላላችሁ። ኤኒቲንግ ያላችሁ ነገር ውስጥ ማለት ነው። ለዛሬ የምሰራው እቺን አራት ነው ውስጥ የሚይዘው። ሁለቱን ከፍቼ ባለፈው ተጠቅሜው ነበረ እና ወስጄ ይሄንን እጄን ታጥቤያለሁ። ይሄንን ይመስላሉ። ኢዚ ከዛ ቶስት እናደርጋቸዋለን እና ስሙን ሳላሳያችሁ ረሳሁትኝ። ሞርኒንግ ስታር ይላል። ሞርኒንግ ስታር ፋርም ኤንድ ያ ብትሄዱ ታገኙታላችሁ። ሱፐር ስቶር ውስጥም በርገሮች ምናምን ይሄ የስጋ በርገር ምናምን ካለበት ቦታ የሆነ የቬጂ አይል ብቻ አለው። ትንሽ አንድ በር ነገር ናት፣ እሷ ላይ ተደርድሮ ነው ያለው። ቬጂ በርገሩ አለ፣ ስጋ የተፈጨ ስጋ የሚመስል ቬጂ አለ ምናምን፣ በቃ የሌለ ነገር የለም ውስጡ። ና ያ እዛ ታገኙታላችሁ፣ ሞርኒንግ ስታር ፋርምስ። እና ስታደርጉ በበርገር ባንም ማድረግ ትችላላችሁ። ጀስት አይ ሃቭ ቤግል ነው ያለኝ ለዛሬ። እሱን ቶስተር ኦቨን ውስጥ ከተውና ቶስት አደርገዋለሁ እስከዛ ድረስ። ይሄኛው ሞቅ እስኪል የበሰለ ነው። ይህንን ያህል እንትን መሆን የለበትም። ጀስት ሞቅ እስኪል ድረስ ብቻ ነው የምንጠብቀው ማለት ነው። ቶስት ተደርጎ እንትን ሲል በጣም ነው የሚያምረው። ሽታው ራሱ ደስ ይላል እና የሌለበት ቬጂ የለም ውስጡ፣ ሁሉ ነገር አለው እና በጣም ነው ደስ የሚለው። ሰው ሲደብራችሁ ምን ሲላችሁ ጀስት እንትን ለማድረግ ቶስት አድርጎ ለመብላት ይሄ አልቋል። ሁለት ደቂቃ ራሱ አልሆነም ካደረግኩበት፣ ሞቅ ያዘ ስለሆነ ሽታው በጣም ነው ደስ የሚለው እና እሳቴን አጠፋለሁኝ። ከዛ ወደ ቤግ ላይ ሄዳለሁ ማለት ነው። ከዛ ቤግ ላይን ቶስት አድርጌ ጨርሻለሁ።
አሁን ባለቤቴ በሐመስ ነው የሚወደው። እኔ ደግሞ ሆት ሶስ እና ከቻፕ ሶ ሐመሴ ነው ስጄ እዚህ ላይ ቀበት። I'm gonna put my thingy first. What am I doing? Cause that burger in OCG, I don't like coach. You need the mozzigar be hot sauce. Sriracha. Team. Romaine lettuce. Romaine lettuce. One more for myself. I didn't put that much pickle. It's two. Because you need like to share your ketchup. A little bit more hot sauce. አያችሁት? በጣም ነው የሚያምረው እና ደስ የሚለው በጣም ነው የሚጣፍጠው። እናንተም እንግዲህ ሞክሩት ገዝታችሁ። ያ ለጾመኞች ይሆናል፣ ለኦርቶዶክስ ጾም ጊዜ ምናምን ይሆናል። ሶ ኢትስ ጉድ እና ትራይ አድርጉት። እናንተም አመሰግናለሁ ስለተመለከታችሁኝ። ጌታ ኢየሱስ ክርስቶስ በበረከት እጁ ብርክ ያርጋችሁ በያላችሁበት ቦታ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው። ሁላችሁንም ወዳችኋለሁ። ላይክ እና ሰብስክራይብ ማድረጉን እንዳትረሱ። ደህና ሁኑልኝ። ባይ ባይ።